ጥቁር ነው ቀለሜ ካምላክ የተሰጠኝ ውብ ነው ተፈጥሮዬ ማንንም አይለውጠኝ ዓለም ቢያገለኝም ከዘመነው ንግዱ ውድ የኢትዮጵያ ልጆች መፍትሄ ወለዱ ምስኪኑ ገበሬ ለፍቶ መናቀሪው ዛሬ ቀን ወጣለት እንባው ሊታበስ ነው እኔም ሳልጎዳ ዋጋው ሳይንርብኝ ሸምቼ እንድበላ ደግ ቀን መጣልኝ ከሞኝ ደጅ ሞፈር እንዳይሆን ተረቱ ኑ የኢትዮጵያ ልጆች አሁን ነው ሰዓቱ በእኛው ገበያ ላይ እኛው ሸማች ሆነን ሀብቱ ዚው እንዲቀር የኑሮ ውድነት ከስሩ ተነቅሎ ታሪክ እንዲቀየር ወጣቱ በስራ ሀብቱን እያፈራ ባገሩ እንዲኮራ የኢትዮጵያም ትሩፋት ለዓለም እንዲያበራ አብረን የምንሰራው የኢኮኖሚ ሙያ የምስራቅ አፍሪካ የድፍን አፍሪካ ትልቁ ገበያ ፐርፐስ ብላክ ኢትዮጵያ በኢኮሜርስ ኢለርኒንግ እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሽዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለአምስት ነው ሰላም ነው እንኳን አደረሳችሁ 2014 እንዴት ይዟችኋል አዲስ አመት የሰላም የጤና ይሁንላችሁ ጉንፋን እየጀማመረ ነው ዛሬም ደስታ ወደ ነፍሳችሁ እንድትቀርቡ ይሄንን ምርጥ ዝግጅት ይዘመተናል ዛሬ ደስታ ነው ጭንቅ አይደለም ለቅሶ አይደለም ሀዘን አይደለም እናቶች ሲደሰቱ ነው የምታዩት ቢሂለ አበው ከሚለው መጽሐፍ ላይ አንድ ተመቸችኝ ጥቅሳለች የኛ ጥሩ ማዛ ግን ሽቱ ሳይሆን መልካም ስራ ሊሆን ይገባል ይላል ቅዱስ ዮሐንስ አፈወርቅ በመልካም ስራ ጠረናችን ይብራ ደስታ ለማየት ተከተሉ አለም ገና ነው ያለ ነው ያው ዛሬ ጳጉሜ 5 ነው እንዴት አደረጋችሁ ደህና አልሐምዱሊላህ ማማይ ደህና ነኝ ሰላም አለኝ አልሐምዱሊላህ ቺካ ነው ያለው ደም እንዲከፍ ብሎ መቀመጥ ስምሽን ማን አልሽ ጥሩ ወርቅ ገብረየስ ልጅሽ ስንት ጊዜዋ ነው ልጅ 4 ወሯ ነው ዛሬ ጳጉሜ 5 ነው በዓሉን አስተካከን የመጣ ነው ግን ትንሽ ለተመልካቾቻችን እንዴው ያለሽበት ሁኔታ አስኪ ንገሪ ያለውበት ሁኔታ ያው በችግር ነው ያለውት ልጅም ታማብኝ ጥቁራን በሳንድ ወር ተኝቼ ነው ተኝታን ይወጣችው ምን ሆና የልብ ክፍተት አለባት ተብዬ ፊቷ ትንሽ የመቀየር ነገር አለው ተብያለሁ እሺ እንደ ሀገር ሄዳ ተታከም ብለውኛል እሺ እና የጠየቁኝ ብር በጣም ከባድ ብር ነው ከኔ ህይወት ጋር መሄድም አይደለም ስንት ብር ነው 1 ሚሊዮን 150 ሺህ ብር ነው ያሉኝ። እሺ 6 ወር ሳይሞላት ሄዳ ተታከም ነው ያሉኝ። ኦኬ። እና እኔ በዚህ ቤት ጥገኛ ነኝ። እሷ ናት ያስጠጋችኝ ሴትዮዋ። እሺ ቀን ቀን ለሷ ስራ ሰራላታለሁ ልጅ ስተኛ። እና በቃ ከሷ ይበላችሁ ነው በላለሁ። ከዛ ውጪ መጠጊያ ምን የለኝም በዚህ ይሄ በሩ አንዳንዴ ለመውደቅ ያስብልና ያስፈንትን ይላል ንፋስ ምናምን። በሩ ሊወድቅ ይታገላል። አዎ እንትን ሰባራ ነው ያው ይሄንንም አለ ስታፍ አሜን አይዞሽ ማይ ባለቤትሽስ ባለቤቴ በችግር ምክንያት ነው ተለያየ ነው በማጣትና እኔ ያው እንደዚህ እሷ ትንሽ ዝምድና አለ እና ሁለታችን ደግሞ ከበደውና እሱ ሌላ ጋር ሄደ እኔ እሷ ጋር ተጠጋውኝ አይዞሽ ስልክ ቁጥርሽን እስኪ ንገሪ 0912731579 እንግዲህ ምንድነው መሰለሽ እኛ በርግጥ ዛሬ በዓል ነው እንኳን አድርሰሽ ለማለት ነው የመጣነው ግን ይሄንን ስርጭት የሚከታተሉ ተመልካቾቻችን ደግሞ ላንቺ ቀጥታ እየደወሉ ቢያገኙሽ የልጅሽን ህይወት ቢታደጉልሽ መንገድ ቢሆኑ እግዚአብሔር እንዲሰራባቸው ቢፈቅዱ ይባረካሉ ብያምናለሁ እዚህ የዳሽን ባንክ ባለሙያ አብሮን አለ እሱ ሚነግርሽ ነገር አለ እንደማልፈርሽ ደና አልহামዱሊላ ወይዘሮ ወለተ መደንም ይባሉ ከአዲስ አበባ እቺን 25000 ብር ትንሽ ተደግፋት ብለው ለቀውልሻልና አይዞሽ አታልቅሽ እሺ በጣም ነው ማለት ነው
እግዚአብሔር ያስብሻል። ይሄንን ቪዲዮ የሚመለከቱም ሌሎች ሰዎች የእግዚአብሔር መጠቀሚያ መሳሪያ ሆነው እግዚአብሔር ሰርቶባቸው ወደ አንቺ ህይወት መጥተው እንዲባረኩ ነፍሳቸው እንዲያድኑ በዚህ አጋጣሚ ጥሪ አቀርባለሁ። እናታችን ወለተ መድን ስማቸው እንዲጠራ አልፈልጉም፣ በክርስትና ስማቸው የነፍስ ዋጋ እንዲሆንልኝ ብለው ይሄንን 25000 ብር የላኩልሽ መንገድ መጀመሪያ ይሆናል በሚለው ማለት የምትፈልጊው ነገር ካለ በይንና አንሰነባበት። በጣም ነው ማመሰግነው ለሰጡኝ ስትዩ በጣም ማመሰግናለሁ። ከክፉ ነገር ሁሉ ይጠብቃቸው። በጣም ነው ማመሰግነው። እሺ በጣም አላህ ይስጥልን፣ ከክፉ ሁሉ ይጠብቃችሁ። አሜን። እኔናት እግዚአብሔር ይስጥ። በእኔ የደረሰው በማንም አይድረስ። አሜን አሜን። እኔናት እግዚአብሔር ካንቺ ጋር ይሁን። አሜን። አሁን የማጸን ጥሩል አለብኝ እኔ። አሁን እሷ 6 ወር ሲሞላት አስወጪ ተብዬ ነበር፣ ግን እሱ ማስወጣትም አልችልም። መጀመሪያ እኔ ልጄ ብትድንልኝ ነው ደስ የሚለኝ። ይሁን እንግዲህ እግዚአብሔር በቸርነቱ የዚችንም ልጅ ያንቺንም የጤና ጉዳይ አንቺ ካሰብሽውና ከገመትሽው በላይ ወደ ተሻለ ህይወት ያመጣል ብዬ አምናለሁ። አሁን ዋቱ አካባቢ ነው ያለነው፣ ተመልሰን ወደ አዲስ አበባ እንሄዳለን። መልካም በዓል፣ መልካም አዲስ ዓመት። የተወደዳችሁ ቀናችን እጅግ በጣም ያማረና የተዋበ ነው። አሁንም አንድ አባታችን ቤት ከመግባታችን በፊት ከዚሁ ቢህላበው ከሚለው መጽሐፍ ላይ የመረጥኩትን አንድ ጥቅስ፣ ያለ እግዚአብሔር ጸጋ ምንም ማድረግ አንችልም፣ እግዚአብሔርም በፈቃደኝነት ካልቀረብንለት ምንም ማድረግ አይችልም ይላል የቅዱስ ዮሐንስ አፈወርቅ አባባል ነው። እግዚአብሔር እኔ ላገልግል መልካም ላድርግ ብለው ፈቃዳቸውን ካልሰጡት በግድ መልካም ሊያስደርጋቸው አይችልም። ስለዚህ መልካም ለማድረግ ራስን ማዘጋጀት፣ ፈቃደኛ መሆን ዋናውና መሰረታዊ ነገር እንደሆነ ነው ይሄ ጥቅስ የሚያስረዳው። እስኪ አባታችን ጋር እንግባና ሰላም ብለናቸው እንኳን አደረሳችሁ ብለን ደግሞ ወደ ቀጣዩ ቤት እንሄዳለን። እንዴት ዋላችሁ? እግዚአብሔር ይመስገን። ሰላም ጤና ይስጥልን። እንደምን ዋላችሁ? እግዚአብሔር ይመስገን። ሰላም ነው ታባ? እግዚአብሔር ይመስገን። እንዴት ነው? እግዚአብሔር ይመስገን። ሰላም ነው። እንተዋወቅ፣ ስሞትን ማን ልበል? ስሜ ደመለሽ ጌታቸው አወቀ እባላለሁ። ባለትዳርና የልጆች አባት ነው? ባለትዳርኛ። አሁን ያሉበትን የጤና ሁኔታ እስኪ ንገሩኝ። ያው በሕክምና ስረዳ ቆይቼ እስካሁን ድረስ በሀገር ውስጥ ሕክምና እንደማይቻል ከአሜሪካ የመጣው ዶክተር በሳም ሁለቀን የሚገባው መሳሪያውም የለም እኔ መስጠት አልችልም ወደ ውጭ ብሎ የሕክምና ማስረጃ የቦርድ ደብዳቤ ይጀልን ያለ በአሁን ሰዓት። የት ነው የታከሙት? ዳግማዊ ምኒልክ ሆስፒታል። ዋጋም ሄጃለሁ፣ ብሩክ ቪዥን ሄጃለሁ። ምናሮት ምን ተባለ? ሆራይም ሄጃለሁ። አሁን ምንድነው የሌሎቹ የሚሉት? ሪቲናው ተላቋል። ለዋን የተባለው ዋጋ ክሊኒክ ማን ነው? ኮሪያ ደግሞ እሱም እንደዛው የአይን ማስተላለፊያ ቱቦ ተበጥሷል ነው ያለው። ስለዚህ ያለው ነገር ያው አቅም ካለ ወደ ውጭ ሄዳሉ እነሱም ያሉኝ። አቅም የለኝም፣ ስራም ፈትቼ ከቆየሁ ቤት 9 ወሬ ነው። ከቤት አልንቀሳቀስም አልወጣም። ዛሬ እናንተ መልካችሁ ቀይ ይሁን ጥቁር ይሁን የለበሳችሁት የማውቀው ነገር የለም በራሴ በኩል ነው። ስራዎት ምን ነበር? እኔ ከዛ በፊት ያው የምሰራው ተባራሪ ስራ ነው የምሰራው። ከእጅ ወደ አፍ ሆነች ኑሮ የምኖረው፣ ቋሚ ስራ እኔ የለኝም። ይሄ ቤት የእርስዎ ነው? የእናቴ አባቴ ቤት ነው፣ ወንድሞችም አሉ። ይህ የቤተሰብ ቤት ነው እንጂ እኔ ነው ቤት ኖሮኝ አይደለም። ለህክምናው ምን ያህል ብር ተጠየቁ? ለህክምናው ማስረጃውም እንጂ ላለ ያው ከትኬት ውጭ ከቪዛ ውጭ 600 ተጠይቅ ያለ። እንኳን አደረሰዎት የሚል መልእክት ይዞ የመጣ ወንድማችን አለ። ወንድማችን እስኪ መልእክቱን ንገረን። እንኳን መጀመሪያ እንኳን አደረሰዎት። እንኳን አደረሰ። እኔ ኃይለማርያም እባላለሁ ከቶሮንቶ ካናዳ ነው የመጣሁት። ያው 20700 ብር አዘጋጅተንሎታል። እኔ ባለቤቴ ሚሚ፣ ጓደኛዬ ዝናሽና ሶስና ለዛሬ ያመጣሁትኝን እንግዲህ 20700 እንግዲህ ወደፊት ምንችለውን ደግሞ እንረዳለን። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ደግሞ የባንኳን አደረሶት ይዞ መጥቷል። ለአንብ ብሎት ስዕሉ ሁለት የተጋጠሙ እጆች ላይ በጣም የሚያምር መስቀል አንጠልጥለው ለጸሎት ተዘርግተዋል። 2014 መልካም አዲስ ዓመት ይሁንላችሁ፣ እንቁጣጣሽ እንኳን አደረሶት ይላል። አሜን። ለሁላችንም ማስተላለፍ መልእክት ምድና መድኃኔዓለም ከማያልቀው ዘመኑ አይንፈጋችሁ። አሜን። እግዚአብሔር በለኛ መንግስት ያስባችሁ። አሜን። እውነቴን ነው፣ ወገን ለወገን ደራሽ ነውና ይሄ በጎን ስራ ቀጥሉበት። ከዚህ የበለጠ ምንም ነገር የለም። አባታችን ብዙዎች እንግዲህ ይህን ቪዲዮ አይተው ይደውሉልዎታል ብዬ ተስፋ አደርጋለሁ። ስልክ ቁጥሮን እስኪ ንገሩኝ። 0923 25 00 83። እግዚአብሔር አምላክ ምሕረቱን ያወርድልዎት። አሜን። ሰላም ሁኑልኝ። መልካም አዲስ ዓመት። አሜን።
ወንድማችን ከዛ አድረስ መጣ ላረከው ጊዜ ሰውታ እዚህ ድረስ በጣም ብሩክ ሰፈር ላይ መጣ ነው አብረን ላደረከው መስዋዕትነት እጅግ በጣም እናመሰግናለን እግዚአብሔር ይስጥል አሜን እንዴት ናችሁ ሰላም እንኳን አደረሳችሁ እንኳን አደረሳችሁ ሰላም እንኳን አደረሰሽ እንኳን አደረሳችሁ እንዴት ነው አዲስ አመት ሲመጣ መቼም ብዙ ሰው ያለውን ያካፍላል ያለው ለሌለው ይሰጣልና ይሄ ምክንያት በማድረግ አንድ እህታችን መልእክት ልካልሽ ነበር እዛ ነው የመጣ ነው እንደው ግን ዝም ብለሽ ስለራስሽ ምን ነግሪኝ ነገር ካለ ለነግሪኝ ትቻለሽ አዎ ስለራስሽ ስናገር ብቻዬን ነው ልጄ ማሳደገው ለዚህ ለዚህም አይደለም ይሄ የማ ቤት ነው ይሄ የሰው ቤት ነው ስቶር ሰርተውት እሺ እኔ እየኖርኩበት ነው ለምኛቸው ነው ሰዎችን እስከሚሰሩበት ቤቱን እስከሚሰሩት አዎ ስራ ትሰሪያለሽ አዎ ማንኛውንም ስራ ማለት ተመላለሽ ምናምን ሰራ ነበር ግን ትንሽ ጤና ስለሚያመኝ አሁን ብዙ መስራት አልችልም የተወሰነ ነገር ጉልቲም ምንም ይላል ልጅሽ ይማራል አዎ ስንተኛ ክፍል ነው 5 ስልክ ቁጥርሽ እስኪ ንገሪ 0921 እሺ 33 እሺ 3590 እስቲ ወንድማችን አለ መልእክት ይዞ የመጣ እሱን ደሞ ወደዚህ ልጋብዘው እንኳን አደረሰሽ እንኳን አብሮ አደረሰ እቴ ከዴንቨር የዶንኪ ቲዩብን አይታ ያው ደመርዳት እንትመላለች ለአዲስ አመት እሱን ለማድረስ ነው የመጣሁት እግዚአብሔር ያስባችሁ 10 ሺህ ብር ነች ከጎደለ እንደውላላታለን አሜሪካ አይደል 100 ጎሏል እንላለን አመሰግናለሁ እግዚአብሔር ይስጥልኝ እዚህ አጋጣሚ ልጅሽ ይማራል አዎ ይማራል እኔ አልተማርኩም ልጄን ግን ማስተማር አለብኝ ሁለት ልጅ ሞቶብኛል እሱን እዚህ ተስቀይ ነው ያገኘሁት ስለዚህ ልጄን ብቻ ስንት አመት ነው ልጅሽ 10 ጥሩ ሐሳብ ነው ልጅሽን ለማስተማር ማሰብሽ ትምህርት ነፃ አውጪ ነው ደርሶ የሚጦርሽም ነገ ቀናም ያረግሽም እሱ ሊሆን ይችላል ማን ያውቃል እኔም በዚህ አጋጣሚ ልጅሽን ሊያስተምሩልሽ ሊደግፉሽ ለሚፈልጉ ሰዎች ጥሪ አቀርባለሁ ይሄን ጥሪ ሰምተው እናልባት ሚደውሉልሽ ካሉ ስልክሽን ያው እዚህ ስክሪኑ ስራ አስቀምጠናል እንግዲህ እግዚአብሔር አምላክ በቸርነቱ ካንቺ ጋር ይሁን ልጅሽም ተምሮ አድርጎ ለሀገር ወገን ጠቃሚ አድርጎ መልካም ባል እሺ አሃ እንደምን አላችሁ እግዚአብሔር ይመስገን ሰላም ነው እንዴት ነው ባባ ዋትስአፕ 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 ስሙዋ ነው ለሰገድ ስንት አመት ነው 3 አመት ነው ናይስ እንኳን አደረሰሽ እንኳን አብሮ አደረሰን 2014 አመት ምረት እንግዲህ ነገ በቃ አዲስ አመት ነው አዎ ልንጀምር ነው አዎ ሸኖ መጣብሽ ይጂሽ የሽንት መዳኝ ስለሚውስ ቶሎ ቶሎ ነው ሽንት የሚያጣ እሺ እስቲ በደንብ አውሪልኝ ማለት የደወልሽበትን አላማ የደወልኩበት አላማ ይሄ ልጅ ሲወለድ በተፈጥሮ የልብ ኬዝ አለበት አንደኛ የቫልቭ መጠላለፍ ሁለተኛ ቫልቭ ባንድ በኩል ነው ይሄ ድምቀዳን አደመለሱ ባንድ በኩል ነው በግራ በኩል ነው ያለው ከዛን ደግሞ ሁለት ክፍተት አለ እና አሁን ከመጀመሪያው ጀምሮ በቃ ከተወለደ ከ45 ቀን ጀምሮ ሆስፒታል ነበር እሺ ከዛን የልብ ኬዝ ነው አገር ውስጥ አይሰራም የልብ ኬዝ ቃል ለመስራት አይደለም ለማስመርመር ራሱ መሳሪያው የለም ሀገር ውስጥ ማለት ነው ስለዚህ ምን ማድረግ አለብን ንግደታ ውጪ ሞክሩ ከቻላችሁ ሞክሩ አሉን ጥቁር አንበሳ የልብ ማዕከሉ መታችም ጥቁር አንበሳ ሁለት ቦታ ነው የሚከታተለው ከዛ ያው ውጪ እንሰራለን ሲሉን የመጀመሪያ ሰርጀሪ 2 አመት አሁን ህዳር ሲመጣ ጎዳና ላይ ለምኝ ምናምን ዘመድም ቤተሰብ ማስቸግሬ እንደምንም ተሰራ የመጀመሪያው ሰርጀሪ ማለት ነው ህንድ ነው የተሰራለት እጃሚ ባል ሆስፒታል ነው የተሰራው ከዛን ሲሄድ ግን በቃ እስከ 9 ወር በፊት መተሽ ቢሆን ኮምፕሊትሊ ያልቀለታል ከዚህ በኋላ ግን ኮምፕሊት አልቀለተም ሁለቴ ነው የሚያደርግ ያለበት ተባለ እና ተሞክሪያለሽ ወይስ ምን ታደርጋለሽ ስለም በቃ አንዴ ስለሄድኩኝ የግዴታ መሞከር ነበረበት የመጀመሪያ ሰርጀሪ ተሰራለት እግዚአብሔር ይመስገን በጣም ለውጣለሁ ግን አሁን መሃል ላይ በኮሮናውም በመናምኑ ምክንያት ሁለተኛውን ሰርጀሪ ለማሰራት ገንዘቡ ምንም አጠራኝ አቃተኝ መጀመሪያው ሰርጀሪ ያለኝን አሟጥጬ ነው የሄድኩት ማለት ነው ግዜው ሲሄድ ሰውነቱ ማበጥ ጀመረ ሳምባውና ጉበቱ ላይ ውሃ ያያዘ ነው ያ የተሰራለት ሰውነቱ ድሜው ምናምን ሲጨምር እየተለጠጠ ስለሆነ ቶሎ ብሎ
መሰራት መቻል አለበታልን ከዛን ገንዘቡ ከየት ይምጣ እነሱ ይጠየቁኝ እዛ ሆስፒታል ስጠይቅ 7700 ዶላር ነው ጠየቁኝ ማለት ነው ያው እንደ እግዚአብሔር ፍቃድ በዚያ ጋጣሚ ሳላመሰግንም አላልፈው የላከኝ ልጅ ሄኖክ ይባላል እሱ ነው አሁን ፈልጎ አንድ ሴትዮ የክምናው እንድትሸፍንልን አደረገ እግዚአብሔር ይስጣት በዚያ ጋጣሚ እሷንም ሄኖክንም በጣም ነው ማመሰግነው በጣም ሁለተኛው ዙር ማለት ነው ሁለተኛው ዙር አሁን የክምናውን ብር አግኝቻለሁ ግን ትኬት ለሶስት ሰው አልቻልኩም ያንድ ሰው ትኬት 82000 ነው ያሉኝ ለሳምንት በረራ ስለዚህ የእሱ እንደምንም ሰለሞን ቦጋለ ሸፍንልሻለሁ አለኝና 65000 ላይ 16000 ታክስ ከፈ የተባልኩኝ ከዛ እኔና እሱ 82000 የእሱ 16000 ታክስ አስበው ወደ 200000 መጣ ማለት ነው ከዛም በዛ ምክንያት ቆምኩኝ ሴትዮዋ ያስገባችልኝ ብር ላይ ዶላሩ ይጨምራል ዶላሩ በየቀኑ ይጨምራል ካያችሁት ማለት ነው በሳንቲም ሲጨምር በሺ ነው አንተ ላይ የሚጨምርብክ ከዛም በዚህ ምክንያት ቆሚያለሁ አሁን የሚጎልኝ ያጣሁት ማለት ነው የትራንስፖርት ብር ነው ያጥቼ ቆምኩት ግን በዚህ አጋጣሚ ይሄንን ፕሮግራም የምታዩ ውድ ቤተሰቦቻችን ትኬቱን ገዝተው ሊልኩልሽ የሚችሉ ኢትዮጵያውያን ኤርትራውያን ወንድሞቻችን እህቶቻችን ይሄን የሚያዩ ካሉ እንዲደውሉልሽ ስልክ ቁጥርሽን እስኪ ንገሪ 0923 93 1789 በጣም ጥሩ ዛሬ አንድ መልእክት አለ ከመስቀል ፍላወር የዳሽን ባንክ ብራንች ተወካይ አዲስ አብሮን ያለውና እሱ አንዴ እንኳን አደረሰሽ መልእክት ይዞልሽ መጥቷል እስቲ እሱን ላገናኝሽ እሺ የታችን እንኳን አደረሰሽ ብለና እንኳን አብሮ አደረሰን አሁን እኔ ይጀልሽ የመጣሁት መልእክት ኮይዘሮ ወለተ መድን ነው የአመት ባለ ሙያ የሚሆን ብለው ተቀውልሻል 25000 ነች አመሰግናለሁ እግዚአብሔር በጣም ብዙ ነው በጣም አመሰግናለሁ እግዚአብሔር ይስጥልኝ በጣም ነው ማመሰግነው ሁላችሁንም እግዚአብሔር ይስጥልኝ መልካም በዓል አሜን እግዚአብሔር ካንቺ ጋር ይሁን አሜን መልካም አዲስ አመት እሺ የተወደዳችሁ አዲስ አመት የሰላም የፍቅርና ነፍሳችሁ የምትደሰትበት አመት ይሁንላችሁ ዛሬም እንግዲህ ወተን ያደረግነው ቅኝት ይሄን ይመስል ነበር ለታመሙት እግዚአብሔር አምላክ ምሕረትና ቸርነቱን ያወርድላቸው ላዘኑ መጽናናትን ለተራቡ መብላትን ለተቸገሩ ማግኘትን ላገኙ ደግሞ መስጠትን ያድልልን አዲስ አመት የሰላም የፍቅር ነፍሳችሁ የምትደሰትበት አመት ይሁን የሰጣችሁ በሙሉ ምድር አልመኝላችሁ ምንም ነገር እዛ ይጠብቃችሁ ሰላም ሁኑ ገበሬ ነኝ እድሜ ልኬን ሳርስ ኖሬያለሁ ሰማዩ የከፈተ ጊዜና መሬቱ ጥሩ ምርት በሚሰጥበት አመት በደንብ ብናመርትም ገበያ እናገኝ የዝናብ እጥረት ሲያጋጥምማ ለፍተንም ከቀለባችን ማለፍ ይቸግረናል አሁን ግን ግብርናችንን የሚያዘምንልን ምርታችንን የሚሸጥልን ብልህ የሀገር ልጅንን አፍቃለን ብልህ የሀገር ልጅ ባለ ራዕይ ተገኝቷል ፐርፐዝ ብላክ ኢትዮጵያ ገበሬው በዘመናዊ ቴክኖሎጂ ተጠቅሞ አምርቶ በራሱ የገበያ ማዕከል የሚሸጥበት ምቹ ሁኔታ አክሲዮን መሸጥ ጀምረናል ፐርፐዝ ብላክ በኢኮሜርስ ኢለርኒንግ እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሽዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል ህልማችን ለ5 ሚሊዮን ሰዎች ስራ እድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው መላው ኢትዮጵያን አፍሪካን ብሎን ዓለምን በንግድ ማስተሳሰር ነው በከፍተኛ ቴክኖሎጂ ታክሶ ህዝባችንን ህይወቱን ቀለል የተሻለና የበለጸገ ማድረግም ነው ምን ይጠብቃሉ ፈጣኑ የትርፍ ባቡር ላይ ይሳፈሩ ከ10000 እስከ 20 ሚሊዮን ኢንቨስት በማድረግ በፈጣኑ የትርፍ ባቡር ላይ ይሳፈሩ ቀድሚያ 25% ይክፈሉ ቀሪውን በሁለት አመት ውስጥ በማጠናቀቅ ተጠቃሚ ይሁኑ ይሎታል አክሲዮኑ በንግድ ባንክ በብርሃን ባንክ በኦሮሚያ ህብረት ባንክ በአቢሲኒያ ባንክ በሁሉም እየተሸጠ ነው በግንባር ከመጡ የካ ክፍለ ከተማ አጠገብ እንገኛለን ወይንም ይደውሉ 0976-0051-00 ላይ በዌብሳይታችንም ashwa.com ላይ ያገኙናል በአፍሪቃ ተምሳሌት የሚሆን የቴክኖሎጂ ባለቤት ይሁኑ አሽዋ ቴክኖሎጂ ሶሉሽን አክሲዮን ማህበር